ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ ላይክ ሼር አድርጉልን እያለን እዚህ ላይ ኦርደር ኦፍ ማግኒቲዩድ የሚባል አለ። እሱም ነው የምናየው። እነ ቢጎ ኖቴሽን፣ ቢግ ዴታ፣ ቢግ ኦሜጋ የሚባሉ አሉ። እነሱ የእነሱን ሀሳብ ነው የምናየው ማለት ነው። በጣም የኤን ቫሊዩ በጨመረ ቁጥር ባህሪው ምን ምን ያመለክታል? ወዴት ይሄዳል? አዝማሚያው ምንድን ነው? ብትሰጠው የሰውዬ ይከዳል ወይስ አይከዳም? ይሄ ቲኦፌን የሚባለው ወይም ኤፎፌን የሚባለው ፈንክሽን ወይም ዘ ራኒንግ ታይም ኦፍ የሆነ አልጎሪዝም፣ ያንን ራኒንግ ታይም ኦፍ አልጎሪዝም ኤንን በሰጠኸው ቁጥር፣ ኢንፑት ብዙ በሰጠኸው ቁጥር ምን ያህል ታይም ይፈጃል፣ ምን ያህል ሳይዝ ይወስዳል የሚል ሀሳብ ነው ያለው ማለት ነው። ስለዚህ ይሄ ኦርደር ኦፍ ማግኒቲዩድ ይባላል። ስለዚህ የሚቀጥለው ቶፒካችን ይሄ ነው። ይሄኛው ኦርደር ኦፍ ማግኒቲዩድ ሪፈርስ ቱ ዘ ሬት አት ዊች the storage or time goes as a function of problem size. Problem size ምን ነው? input ማለት problem size ወይም inputን በጨመርን ቁጥር እንዴት ነው ሬቱ፣ እንዴት ነው አካሄዱ፣ እንዴት ነው ፈጣን ነው ይጨምራል ይቀንሳል ምናምን፣ እንዲህ አይነት ሀሳቦችን ነው order of magnitude የሚያወራው። ይሄ ማለት inputን ስንጨምረው ባህሪው ምንድን ነው ነው ባጭሩ። ስለዚህ ይሄ ማትስ ላይ የምናውቀው ነው asymptotic analysis የሚባል ነው። አሲምፕቶቲክ አናሊሲስ አዜክስ ጎስቱ ምናምን ምናምን፣ እንዴት ነው ባህሪው? ኤክስ በጣም ሲጨምር ባህሪው እንዴት ነው? እዚህ ጋም አዝ ኢንፑት ኢንክሪዝስ እንዴት ነው ባህሪው የሚል ሀሳብ ነው። አሲምፕቶቲክ ኖቴሽንስ የሚባሉ አሉ። እነሱ ኖቴሽኖቹ ባህሪያቸው ምንድን ነው፣ ኤን ሲጨምር ኢንፑቱ ሲጨምር የሚለውን ሀሳብ የምናብራራበት ኖቴሽንስ ናቸው፣ መንገዶች ናቸው፣ አናሊሲስ ሜተድስ ናቸው ማለት ነው። እነማን ናቸው? እነ ቢግ ኦ ኖቴሽን፣ ቢግ ኦሜጋ፣ ቴታ እነዚህ ናቸው ማለት ነው። ስለዚህ እነዚህን ነው የምናየው። የመጀመሪያው ቢግ ኦ ኖቴሽንስ ይባላል ማለት ነው። ቢግ ኦ ኖቴሽንስ ዊ ሴይ ቢግ ኦ ኖቴሽን በቅድሚያ አናሊሲስ ሜተድ ነው ወይ ነው አናላይዝ የምናደርግበት መንገድ ነው፣ ኖቴሽን ነው፣ ስምምነት ነው። ስለዚህ ይሄን ነገር ስንጠቀም ይሄ አንድ ፈንክሽን ቢግ ኦፍ የሆነ ፈንክሽን እንላለን። ያ የምንለው መቼ ነው የሚል ሀሳብ ነው የምናየው። ለምሳሌ አሁን ኤፍ ኦፍ ኤን ይቅርታ፣ ኤፍ ኦፍ ኤን ኢዝ ቢግ ኦፍ ጂ ኦፍ ኤን የምንለው ኤፍ ኦፍ ኤን ፈንክሽን ነው። ኤፍ ኦፍ ኤን ምንድን ነው? ቲ ኦፍ ኤን ብለን ያልነው ከዚህ በፊት ስንሰራ አናሊሲስ ላይ ስንሰራ ቲ ኦፍ ኤን ታይም ኮምፕሌክሲቲ ያልነው እሷ ነው ማለት ነው። ኤፍ ኦፍ ኤን ስለሚል ሌላ አርጋችሁ አትውሰዱት። ጂ ኦፍ ኤን ሲምፕሊ አንድ ፈንክሽን ነው። ልክ ምን አይነት የሚመስል ራኒንግ ታይም ኤን ሊሆን ይችላል፣ ኤን ስኩዌር ሊሆን ይችላል፣ ዋሬቨር እና ኢንቢግ ኦፍ ጂ ኦፍ ኤን ነው የምንለው ማለት ነው። በሌላ ቋንቋ ኦርደር ኦፍ ጂ ኦፍ ኤን ማለት በጂ ኦፍ ኤን ተጽዕኖ ስር ነው ነው ወደ አማርኛ ስንወስድ ቢበዛ ቢበዛ የሆነች ኮንስታንት ጂ ኦፍ ኤን ስትበዛ ከሱ አይበልጥም ማለት። ይኸው እዚህ ጋር ግራፍ እንደምትመለከቱት ኤፍ ኦፍ ኤን ቢበዛ የት ነው የሚሆነው? ጂ ኦፍ ኤን ነው ሀሳቡ። ሲ ታይምስ ጂ ኦፍ ኤንን መብለጥ አይችልም፣ ከዚህ በታች ወይም እራሱ አናቱ ላይ ይሆናል የሚል ሀሳብ ነው እዚህ ጋር ያለው ማለት ነው። ስለዚህ we say f of n is in big of g of n if there are positive constants n not ወይም ደግሞ number ወይም k ያልነው የምንሰራው በኋላ ካልኩሌሽን ላይ and c such that the right of number ወይም k to the value of f of n always lies on to the right of number to the right of n ይሄ k ነው ብለን ብናስብ ከኬ በኋላ ላለው ቫልዩ ኦልዌይስ ከኬ ጀምሮ ወይም ከኤን ጀምሮ ወይም ከኤን ኖት ጀምሮ ያለው ቱ ዘ ራይት ያለው ኦልዌይስ ምንድን ነው? ጂ ኦፍ ኤን ወደ ላይ ነው ያለው፣ ኤፍ ኦፍ ኤን ግን ከስር። ስለዚህ ሁሌም ከጂ ኦፍ ኤን ተጽዕኖ ስር ነው የሚወድቀው ማለት ነው። አዝ ኤን ኢንክሪዝስ ኤን በጨመረ ቁጥር የኤን ቫልዩ መጨመር ምን ማለት ነው? የኤን ቫልዩ ማለት የኢንፑቱ ሲጨምር ማለት ነው። ኢንፑቱ ሲጨምር ኦልዌይስ ኤፍ ኦፍ ኤን ኢንፑቱ ሲጨምር always f of n ከስር ነው ጂ ኦፍ ኤን ከላይ ነው። እንደው ቢሆን ቢሆን ራሱ ላይ ሊያርፍ ይችላል እንጂ ከዛ ውጪ ጂ ኦፍ ኤን እየበለጠው ነው የሚሄደው ነው። it's only concerned with what happens for very large values of n. it describes the worst case analysis ማለት በጣም ኤንን በጨመርነው ቁጥር ምን አይነት ባህሪ ያለው አፐር ባውንድ ነው የሚሰጠው። ማን ነው አፐር ባውንድ? ነው ጂ ኦፍ ኤን። ስለዚህ ጂ ኦፍ ኤን አፐር ባውንድ ፎር ፈንክሽን ቱ ዊድን ኤ ኮንስታንት ፋክተር ማለት እቺ ሲ የምትባለው ኮንስታንት ፋክተር አለች እዚያ ላይ ሁሌም ከስር መሆኑን እንዲያሳይ ነው። ቢግ ኦ ኖቴሽንስ አር ዩዝድ ቱ ሪፕሬዘንት አማውንት ኦፍ ታይም
ኦን አልጎሪዝም ቴክስ ኦን ደ ወርስት ፖሲብል ሴት ኦፍ ኢንፑትስ ደ ወርስት ኬስ ነው የሚወስደው። ወርስት ኬስ ማለት ኢንፑቱ በጣም በበዛ ቁጥር ምን ባህሪ ያሳያል፣ ወርስት ኬሱን ነው የሚወስደው ነው። ይሄ ነገር ቢበዛ በዛ እዚህ ጋር ይደርሳል የሚል ሀሳብ ነው የሚያሳየው። የመጀመሪያ ኩዌስችን ቴን ኤን ፕላስ ፋይቭ አለ፣ ኤፍ ኦፍ ኤን ጂ ኦፍ ኤን ደግሞ ኤን አለ። እና ምንድን ነው ማሳየት ያለብን? ኤፍ ኦፍ ኤን ኢዝ ኢን ቢግ ኦፍ ጂ ኦፍ ኤን መሆኑን ማረጋገጥ። ይህን ለማረጋገጥ ዴፊኒሽኑ ላይ እንደተባለው ቱ ሾው ዳት ኤፍ ኦፍ ኤን ኢዝ ኢን ቢግ ኦፍ ጂ ኦፍ ኤን ዩ መስት ሾው ዳት ዴር ኤግዚስትስ ኮንስታንት ማንና ማን ሲ እና ኬ ኬ ያልነው ኤን ኖት ያልነው ነው ይቺ ማለት ነው ይቺ ማለት ነው። ስለዚህ ኤን ኖት ወይም ኬ ሴት ዳት ኤፍ ኦፍ ኤን ኢዝ ሌስ ዳን ኦር ኢኳል ቱ ሲ ታይምስ ጂ ኦፍ ኤን ፎር ኦል ኤን ግሬተር ዳን ኦር ኢኳልስ ቱ ኬ። ስለዚህ ምን ማለት ነው? t times n plus 5 f of n ማለት t times 10n plus 5 ነው less than or equals to c times n c constant ምን ስላልን ነው? ዴፊኒሽኑ ነው ይሄን የሚለው። ይሄ ማለት ደግሞ for all n is greater than or equals to k መሆን አለበት። ይሄን ካመጣን ነው ምን የምንለው? 10n plus 5 is less than or equals to c times n for all n greater than or equals to k የሚል ካመጣን ትክክል ነው big of g of n ነው እንላለን። እሺ ለታሴ ሲ 15 ነው እንበል። ለምን 15 አልክ ካላችሁ ይሄን ሲምፕል ወይ 10 አለ 5 አለ 15 ብትወስዱ ከ15 አይበልጥም ይሄ ነገር ኦልዌይስ እዚህ ተጽዕኖ ስር ነው የሚወድቀው። ስለዚህ ሲምፕሊ በዚህ ወይ መገላገል ትችላለች። ስለዚህ 10n plus 5 is less than or equals to 15n 10n አለ እዚህ ጋር 15 n አለ አንድ ብታጠፉት ይሄ 10 ይጠፋል እዚህ ጋር 5 less than or equals to 5n ይሆናል እቺ ማለት ነው። ከዛ ይሄን ስታጠፉት ምን ይሆናል? 1 is less than or equals to n so ማለት ይሄ ራሱ ቺኬን አርጋችሁ መውሰድ ይቻላል። ትሩ ነው ይሄ ነገር for all f of n is equals to 10n plus 5 less than or equals to 15n times g of n for all n is greater than or equals to 1 ነው ማለት ነው። ለምን ይሄ ትሩ ስለመጣ የተነሳ ነው አመጣጣችን። ከዛ ይሄ ትሩ የሚሆነው ለመቼ ነው? n ከኤም ኢዝ ግሬተር ዛን ኦር ኢኳልስ ቱ ኬ እስከሆነ ድረስ ኦልዌይስ ዲስ ዋን ኢዝ ትሩ። ስለዚህ መሄድ እንችላለን ማለት ነው። እስኪ አንድ ኤግዛምፕል እዚህ ላይ ራሳችን እያየን ብንሰራ መልካም ነው የሚል ሀሳብ አለኝ። እስኪ እሷን እንሞክራት። ስለዚህ እዚሽ ጋር እኔ ለምሳሌ ኤፍ ኦፍ ኤን እንውሰድ። ኤፍ ኦፍ ኤን ምንድን ነው ስንል ፋይቭ ኤን ፕላስ ሲክስ እንበለው፣ ፋይቭ ኤን ፕላስ ሲክስ እንበለው። ጂ ኦፍ ኤን ደግሞ ምንድን ነው እንበል፣ ኤን ነው እንበል። አሁን የምንፈልገው f of n is in big of g of n መሆኑን ማረጋገጥ ነው የተፈለገው። ሶሪ g of n f of n is in big of g of n መሆኑን ማረጋገጥ ነው የፈለገው። በዴፊኒሽኑ መሰረት ምን ማለት ነው? 5n 5n plus 6 is less than or equals to in big of g of n ነው ከተባለ c times n ነው የሚሆነው ማለት ነው። ለምን? ይሄ f of n ነው፣ ይሄ f of n ነው፣ ይሄኛው g of n። ስለዚህ ኢን ቢግ ኦፍ ጂ ኦፍ ኤን መሆኑን ለማረጋገጥ ሲ ታይምስ ለስ ዛን ጂ ኦፍ ኤን ከሆነ እቺ ሲ ታይምስ ትሆናለች፣ እቺ ለዛ ነው ኢኳልስ ትሆናለች። ሌላ የለውም። ሲ ታይምስ ጂ ኦፍ ኤን ለዛ ነው ኢኳልስ ትሆናለች። በቃ አለቀ። ስለዚህ ይህንን ትሩ መሆኑን ማረጋገጥ ነው የሚጠበቅብን ማለት ነው። ይሄ ትሩ መሆኑን ማረጋገጥ ነው የሚጠበቅብን። ሲስተማቲክ ወይ አስርን ብንወስድ አስራ አንድ ብንወስድ በቂ ነው። ፋይቭ ኤ ይሄ ሲክስ አስራ አንድ ይሆናል። የሲ ዋጋ አስራ አንድ ነው ብለን እንውሰደው። ስለዚህ 5n plus 6 በነገራችን ላይ እዚህ ጋር for all n is greater than or equals to k ብለን ነው የተነሳ ነው። ስለዚህ እኔ 10 ን ስወስድ 1 አልኩኝ የኬን ዋጋ፣ ሁለት ወሰድኩ። ምንና ምን ወሰድክ ካላችሁኝ ሲ 10 ኬን ደግሞ 1 አልኩት። ይሄ ነገር ትሩ ነው የሚሆነው ብዬ ወሰድኩኝ። ስወስድ ምንድን ነው ማድረገው? 5n plus 6 less than or equals to 10n for n is greater than or equals to 1 ምክንያቱም የk ዋጋ ስንት ነው ብያለሁ? 1 ነው ብዬ ወስጃለሁ። ስለዚህ 5n እዚህ ጋር 10n አለ። ስናጣፋው ምን ይሆናል? 6 ብቻ ነው የሚቀረኝ። ይሄ 5 አለ፣ ይሄ 5 አለ፣ አጣፋ ነው ማለት ወደዚህ ስለሚሄድ ይቀነሳል። ምንም እንትን የለውም። ስለዚህ 6 less than or equals to 5n ይሆናል ማለት ነው። ይሄ 6 greater than or equals to እቺኛዋን የምንወስዳት ይቅርታ 11 ነው የምንወስደው። በጣም ይቅርታ 11 ነው የምንወስደው። ስለዚህ እቺ 11 ከሆነች 6n ነው የሚሆነው። ሲ 11 ነው፣ 11n ነው፣ 5n ሲቀነስ 6n ነው የሚሆነው። እቺን በዚህ ስናጠፋ 1 is less than or equals to n this is for all n is greater than or equals to 1 if we say how take 1
ዋን አስገቡ እዚህ ዋን ኢዝ ሌስ ዛን ኦር ኢኳልስ ቱ ዋን ትሩ ነው። ዋን ኢዝ ሌስ ዛን ኦር ኢኳልስ ቱ ቱ ትሩ ነው። ዋን ኢዝ ሌስ ዛን ኦር ኢኳልስ ቱ ትሪ ትሩ ነው። ትሩ ነው፣ ትሩ ነው፣ ትሩ ነው። ስለዚህ ምን እንላለን ማለት ነው? ኤፍ ኦፍ ኤን ኢዝ ወይም ደግሞ 5n plus 6 is in big of g of n for all n is greater than or equals to 1 ማለት ነው። ወይም ደግሞ በሌላ ቋንቋ for c is equals to 11 k is equals to 1 እንላለን ማለት ነው። አለቀ። ስለዚህ በዚህ ወይ መስራት ይቻላል ማለት ነው። እስኪ አንድ ኤግዛምፕል እንድገምና ወደ ሌላ ጋር እንሂድ ማለት ነው። አይ ቲንክ ሰዓት እንዳይሄድ እፈራለሁ። ኦኬ፣ አንድ ክሊር እንዲሆን እዚሁ ቪዲዮ እንደመሆኑ ፖዝ ማድረግ ይቻላል። እንግዲህ አቁማችሁ መጻፍ ትችላላችሁ፣ እስከ ጽፎ አልጠብቃችሁም እንደ ክላስ። ኤፍ ኦፍ ኤን ምንድን ነው? ለምሳሌ 3n ፕላስ 2 ነው እንበል። ጂ ኦፍ ኤን ምንድን ነው? ኦልዌይስ ኤን ብለን ነው የምንወስደው በብዛት ማለት ነው። አሁን የምንፈልገው ኤፍ ኦፍ ኤን ኢዝ ኢን ቢግ ኦፍ ጂ ኦፍ ኤን መሆኑን አረጋግጥ ነው የተባለው። ይህን ለማረጋገጥ ሲምፕል ወይ ፎርሙላውን መከተል ነው። ይህን ለስ ዛን ኤፍ ኦፍ ኤን ኢዝ፣ ይሄ ማለት በሌላ ቋንቋ ሌስ ዛን ኦር ኢኳልስ ቱ ታይምስ ጂ ኦፍ ኤን ማለት ነው። ይህን እንተካው በዚህ 3n ፕላስ 2 ሌስ ዛን ኦር ኢኳልስ ቱ ሲ ታይምስ ኤን እንተካው። ተካ ነው ይኸው። ከዛ እኔ ውሰድ ካላችሁኝ አምስትን ነው መወስደው። 2 ፕላስ 3 5 ነው፣ 5 ወስዳለሁ ሲ። ይሄ ይሆናል የምለው ኬን አንድ ወስጄ ነው። ስለዚህ ሌት አስ ቴክ ሲ ኢዝ ኢኳልስ ቱ 5 ኤንድ ኬ ኢዝ ኢኳልስ ቱ 1 ሶ ኢፍ ኢት ኢዝ ሶ። ይሄኛው ምን መሰላችሁ? ፎር ኤን ኢዝ ግሬተር ዳን ኦር ኢኳልስ ቱ ኬ የሚለው መጨመር አለ። ይሄን ከወሰድን 3n ፕላስ 2 ሌስ ዳን ኦር ኢኳልስ ቱ ሲ ታይምስ የሚለው 5 ኤን ፎር ኤን ኢዝ ግሬተር ዳን ኦር ኢኳልስ ቱ 1 አለቀ። ስለዚህ 5n አይደለም የሚለው እዚህ ስንቀንስ ምን ይሆናል? ይሄ 3 ነው፣ ይሄ 2 2 በዚህ ሳይድ ይቀራል። 2 ኢዝ ሌስ ዳን ኦር ኢኳልስ ቱ 2n ይሆናል። 1 ኢዝ ሌስ ዳን ኦር ኢኳልስ ቱ n ይሆናል። በሁለት በሁለት ስናጠፋው ማለት ነው። ኦቨር 2 ኦቨር 2 ስናደርግ ይሄ ይጠፋና 1 n n ይሆናል። ይሄም የሆነው ፎር n ኢዝ ግሬተር ዳን ኦር ኢኳልስ ቱ 1 ይሄ ማለት ትሩ ወደ n ነው ሁለቱም የሚያመለክተው። ትክክል ነው። ይሄ የኬ ዋጋ ይሁን ብለን የወሰድነው ነው። ትክክል ነው። ስለዚህ ምን እንላለን? 3n plus 2 is in big O of g of n for c is equals to 1 5 k is equals to 1 ማለት በዚህ ወይ መጨረስ እንችላለን የሚለውን እንወስዳለን ማለት ነው። እሺ ይህን እንቀይርና ሌላ አንድ ኤግዛምፕል ይኖረናል። እሷን ለማውራት ጥረት እናድርግና እቺ ቢግ ኦ የምትባለው እዚህ ላይ እናበቃለን ማለት ነው። የትኛውም አንድ ኳድራቲክ እንጨምር። ኳድራቲክ ኤግዛምፕሉን እዚሁ ብናየው መልካም ነው የሚል ሀሳብ አለኝ። ስለዚህ እዚች ኳድራቲክ ላይ ምንድን ነው ኤፍ ኦፍ ኤን፣ እቺ ሁለተኛ ጥያቄ ኤፍ ኦፍ ኤን 3ኤን ፕላስ 4 ኤን ፕላስ 1 ነው የሚለው። ሾው ዳት ኤፍ ኦፍ ኤን ኢዝ ኢን ቢግ ኦፍ ጂ ኦፍ ኤን። ይሄ ኳድራቲክ ኢኩዌዥን ነው። ኳድራቲክ ኢኩዌዥን በዚህ ኳድራቲክ ኤን ስኩዌር ስር መሆኑን አረጋግጥ ነው እያለ ያለው። ይህን ለማረጋገጥ ምንድን ነው ሲስተማቲክ ወያችን የሚል ሀሳብ ነው። ከፋፍለህ ጊዜ አንደኛው ወይ ነው ከፋፍለን መግዛት ይኖርብናል። እሷን እናያለን እንዴት ነው ከፋፍሎ መግዛት ማለት የሚለው እናየዋለን። ከዛ በፊት ይሄ ማለት ምን ማለት ነው የሚለውንም በዚሁ ለማብራራት ጥረት እናደርጋለን ማለት ነው። እዚሁ እንየው ከፋፍለህ ጊዜ የሚለው ከፋፍለህ ጊዜ ፎር ኤን የሚባለው ብቻዋን ፎር ኤን ወሰድ ናት። ፎር ኤን ኢዝ ሌስ ዛን ኦር ኢኳልስ ቱ ፎር ኤን ስኩዌር እውነት ነው። ከምን እስከምን ፎር ኦል ኤን ኢዝ ግሬተር ዛን ኦር ኢኳልስ ቱ ዋን እውነት ነው። ይህም በአራት ብታጠፉት ይሄ አራት ኤን ቢጠፋ አንድ ይቀራል። ይሄ ኤን ይሆናል። ዋን ኢዝ ሌዛ ነው ኳስቱ ኤን ነው የሚሆነው። ስለዚህ ይሄ ትሩ ነው፣ ትክክል ነው። ፎር ኦል ኤን ኢዝ ግሬተር ዛን ኳስቱ ዋን ኢዝ ሌዛ ነው ኳስቱ ኤን ስኩዌር። ዋን ኢዝ ሌዛ ነው ኳስቱ ኤን ፎር ኦል ኤን ከሆነ ኤን ስኩዌር የማይሆንበት ምንም አይነት ምክንያት የለም። ስለዚህ ከፋፍለን እየገዛ ነው። ፎር ኦል ኤን ኢዝ ግሬተር ዛን ኳስቱ። ስለዚህ 3ኤን ስኩዌር ፕላስ 4ኤን ፕላስ 1 is less than or equals to 3n squared plus 4n squared plus n squared የማይሆንበት ምክንያት አለ? የለም። ሁሉም በዚህ ተጽዕኖ ስር ነው የሚወድቁት ማለት ነው። ስለዚህ c ምን አመጣት? 8 አይመጣም ይችኛ 8n ነው። ስለዚህ ይሄን በካልኩሌሽን ነው ያመጣ ነው። for all n is greater than or equals to 1 እንላለን ማለት ነው። ስለዚህ የዚህ ዋጋ የ c 8 ይሆናል።
ኢንሾርት ግን በሌላ ወይ ሲ ስንት ነው መሆኑን የሚለውን ለማረጋገጥ ስምንት መውሰድ ሲምፕል ወይ ይሆናል ማለት ነው። ስምንትን ብትወስዱ ቀላል፣ ምክንያቱም ሶስት አራት አንድ ስምንት ነው። እንደው በማየት መስራት እንደሚቻል ማወቅ ይኖርብናል ማለት ነው። ስለዚህ በዚህ ሆይ ነው ስምንት ስንወስድ የኬ ዋጋ አንድ ነው የሚሆነው ማለት ነው። ከአንድ ጀምሮ ነው እንዳለ ስምንት ስንወስድ ከአንድ ጀምሮ ነው እንዳለ የሚሆነው። ሌላውን ብንተው ምንም ችግር የለውም። ያረጋገጥንበት ወይ ይህም ብቻውን ከፋፍለህ ግዛ በሚለው ስታይል ማለት ነው። ይህም ብቻውን ምክንያቱም ይችን ከኤን ስኩዌር ጋር ይችን ፎር ኤን ስኩዌር ፎር ኤን ደግሞ ከፎር ኤን ስኩዌር ጋር ይቺ ስሪ ኤን ስኩዌር ከስሪ ኤን ስኩዌር ምንም እንትን የለውም፣ ባትሰራውም ችግር የለውም። ስለዚህ እነዚህን ካወዳደርክ ሌዛ ነው ኳስቱ ካልክ ሶስቱንም ደምረህ ሌዛ ነው ኳስቱ የማትልበት ምንም አይነት ምክንያት የለም። ለምን? ኢኳሊቲውን ስለማይለውጠው። እቺ ላይ ይሄ ፎር ኤን ስኩዌር የሚለው ላይ ስሪ ኤን ስኩዌር በዚህም ስሪ ኤን ስኩዌር ብጨምር ችግር የለውም። ምንም ችግር የለውም በሁለቱም ሳይድ ማለት ነው። እንደገና በዚህ ሳይድ አስበልጠህ ብትጨምር አሳንሰህ ብትጨምር ለምሳሌ ዋን በዚህ ሳይድ ዋን ጨመርክ፣ ይሄን አያበላሸውም። እዚህ ጋር ግን ኤን ስኩዌር ጨመርክ፣ አያበላሸውም ማለት ነው። ስለዚህ ምንም ችግር የለውም የሚለውን ነው የምንወስደው። ምናልባት እሺ፣ ሰዓት እየሄደ ስለሆነ በዚሁ ቢበቃ መልካም ነው የሚል ሀሳብ አለን። በድጋሚ ይህ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉን እንላለን። ፕሊዝ ኮሜንት አድርጉን። አይዶን ነው እንግዲህ አካሄዱን፣ እኔ በድፍረት ነው ይሄን ነገር እየሰራው ያለሁት። ኮሜንት ቢደረግ ምናምን መልካም ነው። ስፔሻሊ መምህራን እባካችሁ ፕሊዝ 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 አይታችሁ እንደው ኮሜንት ብታደርጉት የእውነት መልካም ነው። ይሄ ለኢትዮጵያውያን ነው የሚሰራው። ብዙ ተማሪ እያየው ስለሆነ ሚስኮንሴፕሽንም ከሆነ በዚሁ ነው የሚሄደው። ፕሊዝ አይ ቤግ ዩ ባይ ባይ።